አዳነች ፍቃዱ እባላለሁ። የመጣሁት ከወልቂጤ ከጉራጌ ክልል ከምድብር ነው እና ታህሳስ 25 እዚህ መጥቼ ነበር። ገስታውስ አገልግሎት ነበር ያገኘሁት እና የእግዚአብሔር ሰው ማለት ጠላት ትሞቻለሽ ብሎ አቅዶልኝ ነበረ፣ ግን ዛሬ ላይ በህይወት ኖሬ እንድመሰክር ስለረዳኝ እግዚአብሔርን አመስግኑልኝ። ክብር ለእግዚአብሔር ይሁን። በህመም በጣም እቸገራለሁ። ማለት ስም ያለ ብዙ ህመሞች እኔ ላይ አሉ፣ ግን ከእነሱ ውስጥ አንዱ እግዚአብሔር ከፈታኝ ነገር ከሁሉም ፈቶኛል። ግን ህዳር አካባቢ ሆስፒታል ሄጄ ነበረ እና አንደኛው ሆስፒታል ስመረመር የጉበት ቫይረስ ያሳያል አሉኝ። አንደኛው ደግሞ ሲሄድ ጉበት ትንሽ ቆስሏል ተባልኩኝ። የመጀመሪያው ይሄኛው ነው አለብሽ የተባልኩት ማለት ነው። ሁለተኛ ላይ ደግሞ ሲሄድ ቁስለት የተባልኩት ላይ እጃለሁኝ። ከዛ እግዚአብሔር ሰው ታህሳስ 15 እዚህ መጥቼ የገስታውስ አገልግሎት አገልግዬ ከሄድኩ በኋላ የተሰጠኝ ዘይትና ጨው በመቀባት በመጠጣት በእምነት ተፈውሼ ሄድኩኝ። እላዬ ላይ የነበረው ደግሞ የክፉ መንፈስ ከኔ ላይ ጮሆ ወጣ። ሊገለኝ 2 ሳምንታት ብቻ ነበር የቀሩት፣ እዚህ ባልመጣ ኖሮ ማለት ነው። 2 ሳምንታት ቀርቶታል፣ ልንወስዳ 2 ሳምንታት ቀርቷታል ብሎ ነበር፣ ግን እግዚአብሔር ከሞት አድኖኛል። እግዚአብሔር ክብር ይሁን። ትላንትና ደግሞ ማለት መድኃኒቴን በራሴ በሰውነቴ አረጋግጫለሁ። ምግብ አልበላም ነበር፣ ሆዴን ይነፋኛል፣ የማቃጠል ውስጤን ሰላም ያለመሰማት ስሜት ነበረኝ። ከዛ ትላንትና ሄድኩኝ፣ ሌላም ምርመራ ነበረኝ የራጅ ማለት ነው። እና ከአንገት በላይ ራጅ ስነሳ አይምሮች ሴሎች በጣም ተወሳስበዋል፣ እና በጣም የተወሳሰበ ነገር እናያለን። ከዚሁ ከቀጠለ ግን ጥሩ ነገር ውስጥ አይታየንም አሉኝ። ከዛ እዚህ መጥቼ ተጸልዮልኝ ከሄድኩኝ በኋላ ትላንትና በቃ ለእግዚአብሔር ክብር እንዲሆንም ብዬ ራጁንም ተነስቻለሁ፣ አልትራሳውንዱንም ታይቻለሁኝ። ምን ብለን መድኃኒት እንስጥሽ ነው ያለኝ ዶክተሩ ማለት ነው። ዋው! ክብር ለእግዚአብሔር ይሁን። ምን ብለን መድኃኒቱን እንስጥሽ? አይምሮ ጭንቅላትሽም ያሉት ነገሮች በጣም ኖርማል ናቸው። ጉበትሽም ምንም አይነት ቫይረስም የለውም፣ ምንም አይነት ቁስለት የሚያሳየን ነገር የለም። ስለዚህ ምንም አይነት መድኃኒት አናዝልሽም፣ በነፃ ሂጂ ብሎ ይሄኛው ደግሞ ማለት ነው። ዋው ዋው ዋው! ዛሬ አንድ ሰው የራሱን ምስክርነት ይቀበላል። ጭብጨባችሁ የእናንተን ምስክርነት ያፈጥናል። እግዚአብሔር አምላክ ስሙ ይባረክ። የሚያጨበጭብ ሰው ለራሱ ዛሬ አንድ ተአምራት ይቀበላል። የተለየ ቀን ነው። አሜን የሚል ሰው ጮክ ብሎ አሜን ይበል። የስ ወረቀቱን ያመጣው ለሌሎቻችሁ ትምህርት እንዲሆን ብዬ ነው እንጂ በራሴ አረጋግጨዋለሁኝ። ሌላው ደግሞ ከጌታ ቤት ከወጣሁኝ 2005 ያደኩት በጌታ ቤት ነው፣ ግን ከጌታ ቤት የወጣሁት 2005 ነው። በአገልግሎትም በተለያዩ ነገሮች እያገለገልኩኝ ነበር፣ ግን ጠላት ያው ሞቴን ስለፈለገ የሚሆንልኝን ነገር ስላየ ወደ ራሱ መንገድ አስገባኝ። ብዙ ፈተናዎችን ብዙ ነገሮችን አይቻለሁ ከ2005 ጀምሮ ማለት ነው። ግን እዚህ መጥቼ የእግዚአብሔር ሰው ጸልዮልኝ ያ መንፈስ የወሰደውን ማንነቴን የወሰደውን ክብሬ ማለት ነው ይዞት የገባውን ሁሉ ይዞት ነው የወጣው። ዋው! ኢየሱስ ይባረክ። እጥፍ ድርብ ተአምራት ነው የሆነላት እህታችን። እና 8 ዓመት ከጌታ ቤት አስኮበልላት፣ በሽታ ጨመረባት። መንፈሱ ግን ሲወጣ ሁሉም ነገር ተስተካከለ። ይህን ያደረገው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ እመኑ፣ እግዚአብሔር ለእናንተም ታምራት ያደርጋል። እና አሁን በስነ ስርዓት ቸርች እየሄድኩኝ ነው። ማለት በማገኘው ስራ አለኝ፣ በማገኘው ደሞዝ ደግሞ ለጌታ ቤት እየተቆረስኩኝ ነው። እና ከጸሎት ጓዶችም ከወጣቶች ጋር ማለም እገናኛለን። ከቤተ ክርስቲያን አባቶቼ ጋር ካሳደጉኝ አባቶች ከእግዚአብሔር ቤቶች ጋር እየተገናኘውኝ ነው። የእግዚአብሔር ሰው ግን የዛን በአንተ በኩል መጥቶ የመጣው መልእክት ማለት ነው አንተ ታህሳስ 15 እዚህ መጥቼ ጸልይልኝ ከሄድኩኝ በኋላ በማላውቀው ሚንስ ከሰው ተጣልቼ ነበረ
ማለት እንደዚህ ይለኛል ብዬ ከማልጠብቀው ሰው ጋር ማለት ነው። ይሄ ግን ለእግዚአብሔር ቤት ብቻ ነው የጻፍኩት። ማናችሁ ማንበብ የሚቻል ነገር ማለት ነው። እና ያ ሰው ምንድን ነው ያለኝ ለእኔ የዛሬ ወር ድረስ ያንቺን ነገር መጨረሻሽን ያሳየኛል ብሎ ነበር የተናገረኝ። ህዳር 26 ማለት ነው ጽፌዋለሁ። ከዛ እዚህ መጥቼ ታህሳስ 15 ተጸልዮልኝ ከሄድኩኝ በኋላ ማለት ነው ቀኖቹ ስንቆጥሮ እግዚአብሔር ሰው ከመጣለት መልእክትና ከጻፍኩት መልእክት እኩል ቀናት ነበር ጠላት ሊበላኝ የነበረው ማለት ነው። ግን እግዚአብሔር ከሞት አድኖኛል። እግዚአብሔርን አመስግኑ። የሚደንቅ ምስክርነት ነው። እህቴ ከየት ሀገር ነው የመጣሽው? ከምድብር። እንድብር ወዴት ነው ማለት ነው? ከሰባት ቤት ጉራጌ ማለት ነው። ኦኬ። ራቅ ይላል አይደለም ከዚህ? አዎ። እግዚአብሔር ይባረክ። እና ለምስክርነት ጌታ ያደረግልሽን ነገር ለመመስከር ነው ከዛ የመጣሽው? አዎ። እስቲ ተነስታችሁ ቆማችሁ ለእግዚአብሔር ክብር ስጡ። ከዛ ድረስ መታ መዳኗን በሰውነቷ አረጋግጣ ከዶክተር ደግሞ ማስረጃ ይዛ ወደ ጌታ ተመልሳ፣ አቤት ለአንድ ሰው ልባርክ ዛሬ በጌታ በኢየሱስ ስም። ለእህቴ ከሆነላት በላይ አንድ ሰው ተቀብሎ ዛሬ ይወጣል። ይሄ አሜን ለሚቀበል ሰው ብቻ ነው የሚሆነው። አሜን ብሎ ለሚቀበል ሰው ብቻ ይሆናል። እግዚአብሔር ዘመንሽ ሊባርክ። እጆቻችሁን ዘርጉና ዘመንሽ ተባርኳል በሉ። አሜን። በጌታ ቤት በሉ ዘመንሽ ያልቃል። አሜን። ዓለም አሜን ተባሯል። አሜን። በሽታ ተባሯል። አሜን። ነፃ ነሽ ብሏል። አሜን። ይባርክሽ። ደስ እያላችሁ እያጨበጨባችሁ ሸኟት። እግዚአብሔር ይባርክሽ እህቴ፣ ተባረኪ። ይገርም ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።